ክብራትና ክብራን ተመልካቾቻችን አሁንም እንገኘው በወልቃይት ጠገዴ አካባቢ ነው። በዚህ አካባቢ ደግሞ የህወሓት አስተዳደር በቀደም ሲል ሲያስተዳድረው የነበረው ስፍራ ነው። ይሁን እንጂ በራሱ ጠብጫሪነት በፈጠረው ግጭት ምክንያት የአማራ ልዩ ኃይል ፖሊስ ሚሊሻና የመከላከያ ሰራዊት በጋራ በመቀናጀት ይህንን ህገወጥ ቡድን በመደምሰስ አካባቢውን በቁጥጥር ስር በመዋል የጸጥታውን ሁኔታ በመቆጣጠርና ሰላሙን በማስከበር ስራ ላይ ይገኛሉ። በዚህ ህወሓት ጋር በተፈጠረው ጦርነት ምክንያት ጀብድ ከሰሩት የአማራ ክልል ልዩ ኃይል ፖሊስ አባላት መካከል ደግሞ ሴቶች ግንባር ቀደም ተጠቃሽ ናቸው። ለዛሬ ዝግጅታችንም በቴድሮስ ብርጌድ ሁለተኛ ሻለቃ አንደኛ ሻምበል አባል የሆነችው ረዳ ሳጅን ሃይማኖት አብየን እንግዳ አድርገንላችኋል። ረዳ ሳጅን ሃይማኖት ከትግሉ በተጓዳይ ደግሞ ሴትነት ሳይበግር በጓድ መሪነት በተሰማራችበት የውጊያ ቀጠና በመሪነት ስትመራና ውጤታማ ስራዎችን ስትሰራ በውጊያው ላይ ተስተውሏል። ለዛሬም ይህንኑ ስራዎቿን ወደ እናንተ ለማድረስ እንግዳ አድርገናታልና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ብትቆዩ እንጋብዛለን። መልካም ቆይታ። የትውልድ ቦታ በምዕራብ አርማጭሆ ማሰሮ ደንብ ቀበሌ ነው። የትውልድ ቦታ ትምህርት ቤት ሳንጃ ወረዳ ሂጄ በ2006 ትምህርቴን ጨረስኩ። ትምህርቴን ከጨረስኩ በኋላ ፖሊስ ሆኜ ለህዝብ ማገልገል እንዳለብኝ ተሰማኝ። ቤተሰቦችን ሳላስፈቅድ ተደብቄ ሂጄ ያው ሰልጠኝ ወጣሁ ማለት ነው። ስልጠናው እኔ ስገባ ያው ቀላል መስሎኝ ነበር የገባሁት፣ ግን ከገባሁ በኋላ ከባድ ነበረ። ግን እኛ ያን በመቋቋም የስልት ልምምድ ባደረግነው በአባይ በረሃ በዳቦ ኮረፍታና ደሞዜ ቅርብ በሚባል ተራራዎች ብዙ ልምምድ አድርገን ያው ከልምምዱ ጀምረን እስካሁን እስካለንበት ድረስ ያው በንቃትና በመቋቋም ላይ እየሰራ እንገኛለን። መጀመሪያ ምንም ፖሊስ ሁኜ ስመደብ በዳባት ወረዳ ነበር። ዳባት ወረዳ በአጅራ ጃንዋራና እንቃሽ እንዲሁም ደግሞ ጫርብጣ በሚባሉ አካባቢዎች እኛ ሴቶች ከወንዶች በምንም በአቅም ሳንተናስ ምንስ ደከመኝ ሳለችኝ ሳንል ብዙ ቦታዎችን እየተንቀሳቀስን ያው ያሉ ወንጀለኞችን ወደ ጋር እያቀረብን እየተማማርን መተናል ማለት ነው። ያው በአካባቢ የነበሩ የጸጥታ ችግሮች ያው በጫካ ያሉ ሰዎች ከገራቁ ያው የነበሩ ከእግር ቆም የሚኖሩ ሰዎችን ለህግ ማቅረብ ነበረ። ያው እኛም የተሰጠን ግዳጅ ወርና ከወር በላይ እስከ 20 ቀን ያው ታግለና ማለት ነው። እኔም ሴት ብሆን ግዳጅ እየወጣሁኝ ለጓደኞቼ ያው በሴት ስወጣም በወንድ ስቀመጥም በሴት እየሰራው የተገኘን ነገር እያበሰርኩ ለጓደኞች እያቀረብኩ ያው እየተመገብን እያል ደረቅ ሬሽንም እየበላን ከህዝብ በሚመጣ ነገርም ያው ያን እየጨመርን እየታገልን መተናል ማለት ነው። ከዛ በኋላ ያው ከጭልጋ ነው በ2010 ጭልጋ አካባቢ ነው ጋባ ጋላ ሀገር እንዲሁም ደግሞ ቦና በልዩ ቦታ ቦና በሚባል አካባቢ ብዙ ስንታገል ቆይተናል። ያው የህዝብ ለህዝብ ጦርነት ስለነበር በጣም አደጋ ነበረው። እንዲሁም በተመሳሳይ ሰዓት 2011 አካባቢ በሰሜን ጎንደር ማክሰኝት አካባቢ በአምቦበር ቀበሌና ዳዋ ዳሞት በሚባል ቦታ ብዙ ነገር ሄና የዚህን አይነት ተመሳሳይ ነገር ነበረው። ያው እኛም ሄደን ደርሰን እናቶችን ወንድሞችን የቀማንት ነው ይሄ አማራ ነው ሳንል ያው እያረጋጋና ሰላም እያስከበርን መጣናል ማለት ነው። በጣም የምትገርም ታጋይ ናት ሃይማኖት። ጓድ አዛዥ ናት። የትኛውም ቦታ ላይ ገብታ አይወጣች
ያው ሴቶች በተለያየ መንገድ ምናልባት ከሴትነት አኳያ የሚታይባቸው አንዳንድ እንትኖች ይኖራሉ ለት ተብቃለ። ግን ከሷ እንደዚህ አይነት የሚባል ሴት ነኝ እንደዚህ ነኝ የሚባል ነገር የለም። ማንኛውም ነገር መጣ ተነሽ በተባለችበት ጊዜ የሚቀድማት ሰው የለም። በየትኛውም ጊዜ ማለት የሚቀድማት ሰው የለም። እና በጣም የላቀች ናት በንቃቷ በአስተሳሰቧ በአጠቃላይ በስራ አፈጻጸሟ በመታየት ጊዜ በቃ ለወታደር የተፈጠረች ሰው አድርገህ ነው ሃይማኖትን መግለጽ የሚቻለው። በቃ ሁሉ ነገሯ ሁሉ ወታደር ናት። በቃ ንቁ ናት። በማንኛውም ጊዜ በሰላም ጊዜም የሰላም ሰው ናት። በውጊያ ጊዜ የውጊያ ሰው ናት። በየትኛውም ጊዜ እሷን ሃይማኖትን አትችለውም ሃይማኖት የምትለው ቦታና ስራስ የለም። እንደኔ አስተሳሰብ ውትድርና የቡድን ስራ ነው። ቡድን ስራ ነው። ማስተባበር ጠይቃለሁ። በተለይ አመራር ስትሆን ማስተባበር መዋጋት ጠይቃል። ይህ ማስተባበር መዋጋት ደግሞ በመሰረቱ መሰረታዊ እውቀት ጥበብ ይጠይቃል፣ እውቀት ይጠይቃል። እኔ በመዋጋት በጀግነቷ ብቻ ሳይሆን በጥበቧ፣ ምክንያቱም ውጊያ ጥበብ ነው፣ ሳይንስ ነው ውጊያ። በችሎታ በእውቀት የምትመራው በመቅጽበት ውሳኔ ትወስናለህ። ነገሮች ሲቀየሩ አብረህ አሳስብን ትቀይራለህ። አስበህ ጊዜ ወስደህ ነገሮችን ለመቀየር የምትችልበት አይደለም ውጊያ ስለሆነ፣ በዛ ቅጽበት ውሳኔ እየቀያየሩ የሰው ልጅ ነው የምትመራው፣ ህይወት ነው የሚመራ። ከፊት ለፊት እሳት አለ። ይህን አቀናጅቶ ጠላት ላይ ጉዳት በሚያደርስ አኳኋን መምራት ጀግንነት ብቻ ሳይሆን እውቀት፣ ችሎታ፣ ጥበብ የሚጠይቅ በመሆኑ ከዚህ አንጻር የእሷ ጀግንነት ጎበዝ ናት ብቻ ሳይሆን አእምሮዋን ብሩህ ነው ማለት ይቻላል። ጓድ አዛዥ ናት። በሰላም ጊዜ እያንዳንዱ ወታደር የስራ ድርሻውን የምትሰጥ ጎበዝ ታታሪ ናት። ብዙ አባሎች ከምንም በላይ የሻምበሉ አባል ይወዳታል። በእሷ ሊመሩ ይፈልጋሉ። ምክንያቱም ካላት ታታሪነት በቃ ካላት አቤታዊነት ለአማራ ሕዝብ ለማገልገል ያላት ቅንነት ትልቅ ስለሆነ ማንም ሰው ወደ እሷ በእሷ ሊስተዳደር የሚፈልግበት ሂደት ነው ያለው። ከአንገረብ 11 ሰዓት ከጠዋቱ 11 ሰዓት ተኩል ጀምረን እስከ ቀኑ 6 ሰዓት ተኩል ብዙ መስዋዕትነት እየከፈልን ቁስለኛን እያሰርን የነሱ ነው የኛ ነው ሳንል እነሱን በማወቁት ነው የገቡ። ምንም ጁንታ ቢሆንም ጁንታ ያዘዛቸው ቢሆንም እነሱንም እጅም ይሰጠውንን እያቀረሙ ወደ ህግ ቁስለኛንም እያሳከም እንገኛለን ማለት ነው። ያው እኛ ብዙ ነገር ገጥሞናል። ያው እስከ ባናት እስከሚባለው ቦታ ተቆጣጥረን እስክንቀመጥ ድረስ በአንገረብ ወንዝ የነበረው ውጊያ ያው እኛ ብቻችን ነው መጀመሪያ የገባ ነው። የአማራ ክልል ልዩ ኃይልና የአማራ ሚሊሻ ነበር የነበረው። ከዛ በኋላ እኛ የተሰጠን ስምሪት እየተወጣን እያለ የመከላከያ ሰራዊት ደረሰልን። ያው አብረን ከነሱ ጋር በመነጋገርና በመተሳሰብ ብዙ ድሎችን ሰርተናል ማለት ነው። አንድም ጥይት ሳይተኩስ ሽርጥ ተሸፋፍኖ በመተኛት ያው ተኝቶ ነው የማረክ ነው። አንዷ ደግሞ ሴት ናትኝ እንደኔ አይነት ጾታ ያላትኝ ያው ሳታምንበት የገባች መሆኑን የሚያሳውቀው ተሎ ብላ አንድ ጥይት ሳትተኩስ እጅ ነው የሰጠችው። እጅ ሰጣ ያው እባካችሁ ማሩኝ፣ ተውኝ፣ እባካችሁ ማሩኝ ማሩኝ አለችውና ያው ሳያምኑበት ወደዚህ ትግል እንደመጡና ተገደው መሆኑን ያው በዚህ ማወቅ ይቻላል። አንገረብን በምናይበት ጊዜ ጠላት የመጀመሪያው ዋናው ምሽግ ብሎ ያዘጋጀው ቢያንስ ከሁለት ሰዓት በላይ ውጊያ ያደረግንበት ቦታ ነው። ብዙ ሰው እንትን ያልንበት ብዙ ሰዓት ወስደን የተዋጋንበት ጠላት ያን ቦታ የመጀመሪያው ምሽጌ ነው አለቅም ብሎ ብዙ እንትን ያደረገበት የተጋደለበት ቦታ ነው ያ ቦታና ያን ለማስለቀቅ በነበረው እንትን በርካታ ስራዎችን ይጠይቁ ነበር። ያው ይሄን በሚደረግበት ጊዜ ያለምንም እንትን ያን ውጊያ በጽናት የፈጸመች ናት። ጓዶቿ ጋር ሆነ ማለት ነው። ሁሉም ቦታ ላይ አንገረብ ላይ ከዛ አልፈ ባናት የሚባል አለ። ከዛ አልፈ ኒጓራ የሚባል ጠላት በጣም ከፍተኛ ዝግጅት አድርጎ እኛን ለመዋጋት የሞከረበትና የተዋጋበት ቦታ ነው ኒጓራ ላይ። እነዚህ ቦታዎች ላይ ሁሉ ተሳትፎ በማድረግ ያን ሁሉ እስከ መጨረሻው አብራ
ጓዷን ያስተባበረች አብራ ይዘለቀች ጓዲት ናት። በጣም የሚገርመው ነገር አንድም ቢያንስ እኮ አንድ ሰው ሲጎድል አንድ ሰው ሲመታ መቼም ሰው ነውና ሴቶች ናቸውና ዝም ለምበ ተለምዶ ይደነግጣሉ እንላለ። ከነዚህ ጋር ግን በተአምር ማለት ነው በተአምር በቃ። ስለዚህ ቲሟን የጎደለውን ቲም እያሟላች በታሪክ የተፋለመች ጀግና ቢኖር እነሱ ናቸው። እና የሴቶች ተሳትፎ በጣም ሀይ የሆነ ተሳትፎ እንዳላቸው ትልቅ ቦታ እንዳላቸው ነው መግለጽ የምፈልገው። በአንገረብ ስንሻገር የተማረኩ ሰዎች በእሷ ቲሞች ናቸው የተማረኩት። እነሱ ነው የማረኳቸው በጣም ቅድም ስገልጽ እንደነበረው ነው። ስለዚህ ትልቅ ተሳትፎና ትልቅ ሚና የነበራት ጀግና ናት። እና በዛ በተማረኩበት ቦታ ላይም ጥሩ አቤታዊነት ነው የሚታየው። ሃይማኖት በቃ ዘመናዊነት ብለን የምትወስዱ ምክንያቱም ጓደኛችን ተመቶባናልና የተማረከ ሰው ይሞት ብላ ታስብ ነች። በቃ ዓለም አቀፍ የሆነ አስተሳሰብ ያላት በጣም ቶፕ የሆነች ጀግና ሴት እህታችን ናት። ልጉዲ አካባቢ ታግቶ የነበረ የመከላከያ ሰራዊት አባላት ከሌሎች ጋር አብሮ ተባብሮ በማስለቀቅ ከፍተኛ ሚና ነበራት። በዛ መሀል የሚገኙ የጠላት ቁስለኛና ምርኮኛም በአግባቡ ቅድም ባልኩት መንገድ በአግባቡ ተይዘው ወደ ሚመለከተው እንዲሄዱ በማድረግ ረገድ የእሷና የምትመራው ጓድ አባላት እጅግ ተኪ የሌለው ሚና ነበረ ማለት ይቻላል። ጀግንነት መግደል ያገኘውን ማጥፋት አይደለም። ጀግንነት መጠን አለው። ለነገሮች መጠን መስጠት፣ አእምሮህን መጠቀም። አእምሮህን ስንጠቀም ነው ማድረግ የምንችለውና ማድረግ የማይገባን ለይተን እናውቃለን ማለት ነው። በዚህ ረገድ እጅግ የታደለ አእምሮ ያላት በጣም ጎበዝ፣ ታታሪ፣ ፈጣን ወጣት አመራር ናት። እዚህ ውጊያ ላይ ውሃ ለቢያ ዋልንበት አለ፣ ምግብ ሳንመገብ ዋልንበት አለ። በቃ ምክንያቱም አሁን ሊጓራ ላይ በነበረው ውደት ላይ ሙሉ ቀን የተዋጋ ነው። በቃ ይህል ምንም የሚያስበው ሰው አልነበረም። ያን ሁላ ግን በታሪክ ፊቱና ያሳለፈችው ፊቱና ማለት ነው። ስለዚህ እንደዚህ አይነት አላማ ጥናት ያለው ሰው ያስፈልጋል። ኢንስቲትዩቶቻችንም በዚህ ደረጃ ነው መቀረጽ ያለባቸው እያስባለሁ። ይህ ጁንታ ኃይል እዛን ጊዜ በመከላከያ ሰራዊታችን ላይ ያን አይነት ግፍ ሲፈጽም አንዱ ግፍ የተፈጸመበት ቦታ ብለን የምናምነው ልጉድ የሚባል ቦታ የመከላከያ ሰራዊት ካምፕ የነበረ ቦታ ነው። ያን ቦታ የመከላከያ ሰራዊት ተከቦ በጁንታው ኃይል ተከቦ የተደበደበ የነበረበት ቦታ ነው። ያን ቦታ ቀድመን ወደዛ ለመድረስ ነበር እኛ እንትን ፈጥነን የደረስ ነው እና በዛን ጊዜ ሃይማኖት ከኛ ጋር ናት። እዛ ቦታ ደርሰናል። ደርሰን ተከቦ የነበረውን የመከላከያ ሰራዊታችንን ደርሰን ከዛ ከከበባ እንዲወጣና ራሱን ወጥቶ እንዲከላከል በማድረግ ደረጃ ከፍተኛው ሚና እስከ መጨረሻው የታገለች ጓዲት ናት። ከዛ ውጭ በተያዙና በተማረኩ የጠላት ኃይል ላይ ያላት ርኅራኄ ደግሞ እንግዲህ በደንባችን እንዳንድ ወታደር ማንም ኃይል እጅ ከሰጠና የተዋጋ ኃይል እጅ ከሰጠ ያን ኃይል ወደሚመለከተው አካል አግባብ ባለው መንገዱ ማስተላለፍ እንጂ መበቀል ምናምን የሚባል ነገር በህገ ደንባችንም የተከለከለና ነውር ነው። አንድን እጅ የሰጠ ኃይል መምታት በፍጹም ነውር ነውም ወንጀልም ነው። ከዚህ አኳያ የምታደርገው የነበረ እጅ የሰጡና ቆስለው የተማረኩ የጠላት እንትኖች ነበሩና እነሱን በስርዓት ተቀብላ በስርዓት ለሚመለከተው አካል አምጥታ በማስረከብ ደረጃ እንዲያውም ሌላ ኃይልም እንዳይበቀላቸው በሚል እነዛን የተማረኩ ጥበቃ በማድረግና ወደሚመለከተው አካል እንዲተላለፉ በማድረግ ደረጃ ከፍተኛ በዲስፕሊን የተሞላ እንቅስቃሴ ነበር የምታደርግ የነበረውና በዚህ በጣም የምትደነቅ ጓዲት። በመከታተል ላይ የምትገኙት ከአማራ ክልል ፖሊስ የቴሌቪዥን ዝግጅት ወደ እናንተ እየደረሰ ያለው የፖሊስ እንግዳ ዝግጅታችን ነው። በዛሬ የፖሊስ እንግዳ ዝግጅታችን እንግዳችን ረዳት ሳጅን ሃይማኖት አብዬ ናት። ረዳት ሳጅን ሃይማኖት በቴዎድሮስ ብርጌድ ሁለተኛ ሻለቃ አንደኛ ሻምበል በተለይ የጓድ መሪ በመሆን ህግ የማስከበር ተግባሩ ላይ የአምባገነኑ ህወሓት አስተዳደርን በመዋጋትና ውጤታማ ስራዎችን በማስመዝገብ ግንባር ቀደም እንስት ታጋይ ናት። ለዛሬ እንግዳ ያደረግናትም በዚሁ ምክንያት ነው። ዝግጅታችን ይቀጥላል። ካፍታ ቆይታ በኋላ በድጋሚ እንገናኛለን። ከበረ ወይ ጀግኒቱ ጀ
ማለዚ የማሻው ታማሽ ነው ልፍ ብለ ዘካሪ አያላረ በለ ብረኝ በለ መርነትና ሴትነት ያው የራስ ጥንካሬና የራስ ልብ ነው የሚወስነው ማለት ነው። እኛ ይሄ ነገር ሲመጣ ወይም ሲቀር ምንም አይነት የገጠመን ከባድ ነገር ቢኖር ያን በመቋቋም ብዙ ድሎችን አስመዝግበናል። እኛ ሴቶች ከወንዶች በአቅም ሳንተናነስ ወንኒ ሰንቀን ያው በድል ብዙ ቦታዎችን ብዙ ምሽጎችን በመስበር ብዙ ህይወት በማዳን ላይ እንገኛለን ማለት ነው። ሴቱ ነው ትግል በጣም የሚያስደስት ነው። እኔ ለሴቶች ወይም እንዲሁም ለአማራ ህዝብ ማስተላለፍ የምፈልገው ሴት ወንድ ሳንል ወይም አንቺ ተማሪ ነሽ አንተ ተማሪ ነሽ ሳንል ሁሉንም ሰው ለሀገር ተቆርቋሪና ሀገር ተረካይ መሆናችን አስበን ሴቶችም ከወንዶች በምንም እንደማንተናነስ አስበን ያው ለሀገር ማገልገል እንዳለብን መልእክቴን ለማስተላለፍ እወዳለሁ። ሴት ናት ብሎ ራሱ ይገምት የለም በግልጽ ማለት ነው። ያሉት አባሎች ራሱ በሷ ሊመሩ ነው የሚፈልጉት። ምክንያቱም ቅንነቷ ስራዋ አጠቃላይ የምሰጠው የሥራ ፊድባክ ማንም የሚወዳደራት አይደለም። ስለዚህ ከቅንነቷ ተነስተው ማንም ሰው በሷ ሊመራ ነው የሚፈልግ እንጂ እሷን በሴትነት በታሪክ አንድም ሰው በቃ በዛ ደረጃ እናያት የለም ብዬ ነው የምገምተው። ከሷ አሪያነት ሌሎች መላበስ ያለባቸው ነገር አንደኛ የሙያው ፍቅር መኖር ነው። ሁለተኛው ቅንነት ነው። ስለዚህ እነዚህ ሁለቱ ነገሮች ካሉ ለህዝብ ማገልገል የህዝብ ልጅ መሆን ይችላል። ስለዚህ ከዚህ አንግል ሌሎች ሴቶቻችንም ከዚህ ነው መማር ያለበት ብዬ ወስዳለሁ። በሃይማኖት ዘንድ ይሄ ወንድ ስራ ነው ይሄ ሴት ስራ ነው የሚባል ነገር በፍጹም አይታሰብም። እጀባ ውጭ ብትላት ማንም የሚቀድማት ሰው የለም። የሆነ ግዳጅ አለ ብትላት የሚቀድማት ሰው የለም። ወይ ሌላ ሰው አለ ውረጅ ሌላ ሰው ይሄድ ተብላ ካልሆነ መስተከር እሷን የሚቀድም ሰው የለም። የሆነ ስራ አለ ውጭ ከተባለች እሷ ቀድማን የምትሰለፍ እና የሆነ ግዳጅ የሆነ ነገር እንደዚህ አይነት ነገር አለ ከተባለ ሃይማኖት ቀድማ ተዘጋጅታ ወጣለች። ሌላ ሰው ይሄን አድርግ ብለው አንድ ጊዜ ሁለት ጊዜ ነግረው ሊወጣ ይችላል። ሃይማኖት ግን አንድ ነገር ስላለ ከተባለ እሷ እዛ ስራ ቦታ ላይ ሃይማኖት ደርሳለች። በሰላም ቦታም ሆነ በውጊያ ቦታም ሆነ ሁሌም ጠንቃቃ ትጥቋን ከወገቧ ታወርዳ። የምነግርህ ነገር አሁን ሌላ ሰው ደከመኝ ምናምን አለ ብሎ በሆነ ወይ ጉዞ ቆይቶ የሆነ ነገር ሆኖ ትጥቋ ወርዶ የሆነ ነገር ለማረፍ ይፈልጋል። ሃይማኖት ጋር እንደዚህ ነገር የለም። ትጥቋ ከወገቡ አይለቅ። እንግዲህ እንደ ሃይማኖት ያሉ ጀግኖች አሁንም እንዲፈሩ አሁንም ተከታዮች እንዲያፈሩ ነው እኛ ወደፊት ማሳሰብ የምንፈልገው። ከሃይማኖት ማንም ሰው ሴቶች ብቻ አይደለም ወንዱም ጭምር ከነ ሃይማኖት ጥንቃቄን ከነ ሃይማኖት ጀግንነትን ማንም ሰው መማር አለበት ብዬ አስባለሁ። ተከታይም ደግሞ እንደምታፈራ እርግጠኛ ነኝ። ፖሊስነት ለኔ ትልቅ ክብር ነው። በቃ ከዚህ የበለጠ ታማኝነትና ቅንነትን ሰንቄ ለህዝቡ በንጹህና በታማኝነት አገለግላለሁ ማለት ነው። ከአማራ ክልል ቴሌቪዥን የፖሊስ ዝግጅታችን በወልቃይት ጠገዴ ተገኝተን በተለይ ህግ ወጥ ቡድን ህዋት አስተዳደር በፈጠረው የጠብጫሪነት በተፈጠረ ጦርነት ምክንያት የቴዎድሮስ ብርጌድ ሁለተኛ ሻለቃ አንደኛ ሻምበል ውስጥ እንስት ታጋዮች መካከል ረዳት ሳጅን ሃይማኖት አብዬ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። የፖሊስ እንግዳ ዝግጅታችንን ጨርሰናል። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልኝ።